ሰላም ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የቲጂ እንግሊሽ ኤንድ ኮፒውተር ፎር ኢትዮጵያንስ የዘወትር ተመልካቾቼ ተማሪዎቼ እንዲሁም ዛሬ ክሊክ አድርጋችሁ ለመጀመሪያ ጊዜ የምትመለከቱኝ የፕሮግራሙ አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። ዌልካም ቱ ዘ ፕሮግራም። እንግዲህ ዛሬ እንደምናውቀው ባለፈው ሳምንት ያለፈው ቪዲዮ ላይ አፖይንትመንት ቡኪንግ ሪዘርቬሽን ኮንፈርሜሽን ኤንድ ካንስሌሽን በተቻለ መጠን ኤክስፕሌን ለማድረግና ምን እንደሚመስሉ ምን ይዘት እንዳላቸው ተነጋግረናል። ዛሬ ቀጥታ ወደ ፕራክቲካል ነው የምናደርገው። እንግዲህ አሁን ምን አድርጌያለሁኝ? አንድ አፖይንትመንት ሁለት ቦታ እንይዛለን። አንድ ሆስፒታል አፖይንትመንት እንይዛለን። ሁለተኛ ደግሞ የቢዝነስ አፖይንትመንት እንይዛለን። እሱንም እንግዲህ እኔ ደዋይ እኔ ተቀባይ ሆኜ በተቻለ መጠን ለእናንተ እንዲገባችሁ አደርጋለሁኝ። እንግዲህ ይሄን ሁሉ የማደርገው ምንድነው አትሊስት ሐሳቡ ይገባችኋል። ነገ ሆስፒታል ስትደውሉ፣ ነገ ለስራ ጉዳይ ስትደውሉ መጀመሪያ በኮንፊደንስ እንዴት ለመናገር የምትጀምሩበትን ፋውንዳሜንታሊ ቤዚካዊ ወይ መሰረታዊ ሁኔታውን ላስጨብጣችሁ ነው። ሁሉም ነገር የራሳችን ጥረት ይጠይቃል። ግን አንዳንድ ጊዜ ደግሞ መስመር የሚያስይዘው እንደኔ እንደ ቲጂ እንግሊሽ ኤንድ ኮምፒውተር ፎር ኢትዮጵያንስ ሌትስ ኢምፕሩቭ አወር እንግሊሽ ኤንድ ኮሬክት አወር ኮመን ሚስቴክስ ፕሮግራም መሰረት ያስይዛችኋል፣ ፈር ይቀድላችኋል ብዬ ነው እንግዲህ እኔም ባቅሜ የምጥረው። እናንተም ደግሞ ይሄው እየተከታተላችሁኝ ነው። ባለፈውም ወረ ሰብስክራይበር ብዬ እየየስን አሁን ሰብስክራይብ ሳታደርጉ የምታዩኝ ሰብስክራይብ እያደረጋችሁ ነው። አሁንም በጣም ብዙ ተመልካች አለኝ ሰብስክራይብ ሳታደርጉ የምታዩኝ። ፕሊዝ ሰብስክራይብ ኤንድ ሼር ላይክ። አሁን እንግዲህ በቀጥታ ወደ ፕሮግራማችን እንሄዳለን እና አሁን እንግዲህ ምንድነው ያደረኩት በራሴ ዝም ብዬ ፈጥሬ የጀነራል ሜዲክ ክሊኒክ ሳራ የምትባል ሪሴፕሽኒስት ነች፣ የክሊኒኩ ሪሴፕሽኒስት እና አንድ ሴት ደግሞ ሜሪ ጆንስ የምትባል ስላመማት ዶክተር ለማየት ትፈልጋለች እና እንዴት ደውላ ከሪሴፕሽኒስቷ ጋር አፖይንትመንቱን ሜክ አድርጋ እንዴት እንደምትነጋገር እንግዲህ ታያላችሁ። እና በመጀመሪያ ጊዜ ክሊኒክም ሆነ ሆስፒታልም ስትደውሉ ስፔሻሊ እናንተም ሆናችሁ ታማችሁ ለሌላም ሰው ከሆነ ለልጆቻችሁም ከሆነ መጀመሪያ ማድረግ ያለባችሁ አንደኛ የታማሚው ሰው ሙሉ ስም፣ አንዳንድ ቦታ ዴት ኦፍ በርዝ ይጠይቃሉ። ስፔሻሊ ለመጀመሪያ ጊዜ እዛ ክሊኒክ መታከም አገልግሎት ስትፈልጉ ዴት ኦፍ በርዝ ይጠይቃሉ እና ዴት ኦፍ በርዝ እና ኤጅ የተለያየ ነው። ሃው ኦልድ አር ዩ ስትባሉ ትክክለኛ የእድሜያችሁ ቁጥር ትናገራላችሁ። ዴት ኦፍ በርዝ ስትባሉ ደግሞ በአሜሪካን መጀመሪያ ወሩን ከዛ ቀኑን ከዛ ደግሞ ዓመተ ምሕረቱን ነው። እዚህ እኔ ባለሁበት አውስትራሊያ ደግሞ መጀመሪያ ቀኑን ወይም ከዛ ወሩን ከዛ ዓመተ ምሕረቱን ነው። ያ ዴት ኦፍ በርዝ ይባላል። እዚህ ላይ እንደማከ ዴት ኦፍ በርዝ ማለት ኤጅ አይደለም። ኤጅ ሲሆን ቁጥሩን ትናገራላችሁ። ዴት ኦፍ በርዝ ደግሞ ማለት የተወለዳችሁበት ሲባል ዓመተ ምሕረቱን ወሩን ቀኑን ትናገራላችሁ። ብዙውን ጊዜ ሆስፒታል አንዳንድ ክሊኒክ ይጠይቃሉ። አንዳንዶቹ ደግሞ ኤግዚስትድ ፔሸንት በፊት የነበራችሁ በፊት ታክማችሁ ከነበረ እዛ ኢንፎርሜሽናችሁ ስማችሁ ስትነግሯችሁ ሙሉ ስማችሁ ስለሚወጣ በቀላሉ ያገኛሉ። እና አንደኛ ሙሉ ስም፣ ሁለተኛ ዴት ኦፍ በርዝ፣ ሶስተኛ አድራሻ። ይሄ ቤዚክ ነው። ከዛ ሶስቱን ከነገራችኋችሁ በኋላ አዲስ ከሆናችሁ ይመዘግቧችኋል። ከዚህ በፊት የነበራችሁ ከሆነ ደግሞ ሎኬትድ ያደርጉና ኢንፎርሜሽናችሁን አሁን ከዛ ወዲህ ዛሬ ለምን እንደደወላችሁ የዛሬው ደውላችሁ ምን እንደሆነ ከዛ ወዲህ ጠይቋችኋል ማለት ነው። አሁን እንግዲህ ሜሪ አሟታል እና ሜዲክ ክሊኒክ ደንበኛ ነች፣ እዛ ሁልጊዜ ትታከማለች። ስለዚህ አሁን ዛሬ ደውላ ቀጠሮ ጋር ስትይዝ እንዴት እንደሆነ እንግዲህ አሁን ለመጀመሪያ ጊዜ እኔ ሳራ ሆናለሁኝ፣ እናንተ ደግሞ ሜሪ ትሆናላችሁ ማለት ታካሚው። ከዛ ደግሞ እኔ ሜሪ ሆናለሁ፣ እናንተ ደግሞ ሳራ ትሆናላችሁ ማለት ነው። ሌትስ ሲ ሃው ኢት ወርክስ።
morning, General Med Clinic. Sarah speaking. How may I help you? Thank you for calling, Mary. Is it for yourself? Have you been seen by him before? Please hold on while I'm locating your file. Okay, will you give me your full name and address, please? Perfect. Okay, thank you. May I know what is the reason you are calling today? Sorry to hear that. Okay, let me see his availability. Please hold on a moment. Hello, Mary. Dr. Wells is fully booked for this week, but I can book you for next week, Monday. Otherwise, would you like to be seen by another doctor? What do you prefer? Okay, then I'll book you to see Dr. Kate for this afternoon at 2 p.m. Is that okay? Perfect. Sure, you can bring your medical card and identification card, please. You're most welcome. Is it anything I can do, Mary? Okay, all set. Then see you later. Bye. Bye for now. Okay. አሁን እንግዲህ እናንተ ደግሞ ሳራ ትሆናላችሁ ሪሴፕሽኒስቷ፣ እኔ ደግሞ ሜሪ ሆናለሁ ማለት ነው። እንግዲህ እንቀጥል ማለት ነው። Good morning, Sarah. My name is Mary. I would like to make an appointment with Dr. Wells, please. Yes. Yes, indeed. My name is Mary Jones, and my address is 27 Harris Street, Southeast. Sure. I'm not feeling well. I have had a bad headache almost for a week. Sure. I am a great deal of pain at the moment, so I prefer to see any other doctor available for today. Okay, that's great. I will be there. Thank you so much. Is anything I have to come with? Okay, I will do that. Thank you so much. That's all. Thank you, Sarah. Bye. Done and dusted. አያችሁ በቀላሉ መንገድ ጥርት ባለ መንገድ ሳንዋከብ ግራ ሳይገባን ነቃ ጸዳ ብላ ሜሪ አፖይንትመንቷን ሜክ አደረገች ማለት ነው። እና በዚህ አይነት እናንተም ነገ ከነገ ወዲያ ሆስፒታል ስትደውሉ ክሊኒክ ስትደውሉ በእንደዚህ ሁኔታ ይሄን ተመሳሳይ ይሄ ነው ቤዙ ይሄ ነው አሁን የነገርኳችሁ ቅድም እንዳልኳችሁ ስማችሁን ዴት ኦፍ በርዛችሁን አድራሻችሁን ይጠይቃሉ። ከዛ ደግሞ በፊት ታይታችሁ ነበረ በዛ ዶክተር ሲሉ አው ትላላችሁ። ካልታያችሁም ደግሞ አዲስ ከሆናችሁ ደግሞ አልታየሁም አዲስ ነው ስትሉ በሙሉ ዲቴላችሁን ወስደው ይመዘግባችኋል። ከዛ እሺ ዛሬ ለምንድን ነው የፈለግሽው፣ ለምንድን ነው የመጣሽው፣ ለምንድን ነው የደወልሽው ላይ ጠይቋችኋል።
አሁን ሳራ ሜሪን እንደጠየቀች ማለት ነው። ከዛ the rest is history። እሺ አሁን ደግሞ ጊዜ ሳናባክን የቢዝነስ ኮል እናደርጋለን። stay with me። አሁን እንግዲህ ሚስ ግሬስ ብራውን የተባለች ሴት የኤቢሲ ትሬዲንግ ማኔጀር ነች እና የተደውላለች ስሚዝ አድቨርታይዚንግ ጋር ፕሮዳክታቸውን አድቨርታይዝ ለማድረግ ስሚዝ አድቨርታይዚንግ ጋር ደውላ ከባለቤቱ ከሚስተር ስሚዝ ጋር ኢን ፐርሰን ለመነጋገር ትፈልጋለች እና she has to make an appointment። እና ደግሞ በቢዝነስ ስትሄዱ ደግሞ መጀመሪያ የምታነጋግሩትን ሰው የምትፈልጉትን ሰው ስም መያዝ አለባችሁ። ሁለተኛ ነገር ደግሞ ስለምን ጉዳይ እንደምታነጋግሩት ማወቅ አለባችሁ። ሶስተኛ ደግሞ በስልክ ነው የምታነጋግሩት ወይስ ኢንፐርሰን ሄዳችሁ ለማነጋገር ነው የምትፈልጉት? ኢንፐርሰን ወይም ራሱ ሰውየው ቢሮ ሄደን ለመነጋገር ስንፈልግ ምንድን አለን? we will make an appointment እና let's do it። አሁን መጀመሪያ እኔ የስሚዝ አድቨርታይዚንግ ሪሴፕሽኒስት ሊዛ ሆኜ እናገራለሁ። እናንተ ደግሞ ሚስስ ግሬስ ብራውን የኤቢሲ ትሬዲንግ ማኔጀር ሆናችሁ ትናገራላችሁ። ከዛ በኋላ ደግሞ ቫይስ ቨርሳ እናደርጋለን ማለት ነው። ሌትስ ሴት Good morning, this is Smith Advertising. Lisa speaking. How may I help you today? Hello, Mrs. Brown. Please, may I know what you're calling about? Would you mind holding a moment while I check Mr. Smith's availability? Thank you. I'll put you on hold. አሁን ሆልድ አደረግኳት። አይ ዶንት ማይንድ ብላለች። አይ ዶንት ማይንድ ካላስቸገርኩሽ ብያለሁ። አልቸገርም ብላለች። አሁን ሚስተር ስሚዝ ጋር ደውዬ እናገራለሁ ማለት ነው። Hello, Mr. Smith. Brown from ABC Trading. She's online. She would like to make an appointment to see you. Yes. Okay. Yes. All right. Okay. All right. Thank you. Hello, are you there, Miss Brown? Thank you for holding. Yes, he is happy to see you. We have openings for tomorrow at 11 a.m. and Thursday at 1 p.m. in the afternoon. Sure, a moment please. Okay, then I have booked you for Thursday at 1 p.m. Okay, I'll see you this Thursday at 1 p.m. then. No problem. Bye. Bye for now. Easy. አሁን ደግሞ እኔ ሚስ ብራውን ሆኜ እሰራለሁ። እናንተ ደግሞ ሊዛ ሪሴፕሽኒስት ሆናችሁ ስንሰራ ደግሞ እንየው። Hello Lisa, my name is Grace Brown from ABC Trading. I would like to make an appointment with Mr. Smith. Sure. I would like to discuss with Mr. Smith our new product. Not at all. Please go ahead. Sure. Take your time. Yes.
I see. Thursday at 1 p.m. will suit me. Could you book me for Thursday, please? Excellent. Okay, Suzanne. Thank you for your help, Lisa. Bye. Okay. አሁን ቢዝነሱም ተደወለ፣ ቀጠሮ ተያዘ፣ ሆስፒታልም ተደወለ፣ ቀጠሮ ተያዘ። እንግዲህ ዛሬ እዚህ ላይ እንጨርሳለን። በሚቀጥለው ሳምንት ደግሞ ቡኪንግ እና ሪዘርቬሽንን እንደዚሁ በተቻለኝ አቅም እንደሚገባችሁ አድርጌ አመጣለሁኝ። እስከዛው እንግዲህ እዚህ ላይ ሰናበታችኋለሁ። ኮሜንት ካላችሁ፣ አስተያየት ካላችሁ፣ ጥያቄ ካላችሁ ፕሊዝ ሌት ሚ ነው እና እንደነገርኳችሁ እንግዲህ ሰብስክራይብ። በተረፈ ለዛሬ እዚህ ላይ እናበቃለን። ባይ ሃቭ አ ናይስ ዳይ። ቴንክ ዩ ፎር ዋቺንግ